ካሰብኩት በጣም በላይ ያልጠበቅኩ እንጂ ጠቅላላም ሰው ይኖራል ብዬ እኔ ዝም ብዬ ጓደኛዬን ጠርታ ስገባ አገኘዋለሁ ብዬ ነበረ። ካሰብኩት በላይ በጣም የሚያስገርም፣ በጣም የሚያስደንቅ፣ በጣም ሪል የሚያስደነግጥ ነው። በአንድ በኩል ፋ ፍጹም ፍጹም ያልጠበቅኩት ነገር የህዝቡ ስሜት፣ የህዝቡ ፍቅር ኢንክሬዲብል ይገርም ነበር። ይሄ ያው ቅዳሜ ቀን ቴሌቪዥን ገብቶልኛል አለፈው 6 ሳምንት በፊት ምናምን ብያቸዋለሁ። እዛ ድረ ገጽ ጋር ዳሰሳ ላይ የኢትዮጵያ ጋዜጠኞች ቴሌቪዥን ጋዜጠኞች ፌስቡክ ምናምን እያወሩ ይህን ስም ሲጠሩ ሰማሁና ጠጋ ብዬ ማዳመጥ ጀመርኩ። ሌላ ነገር እየሰራሁ ነው፣ እቃ ጥቤ እየወለወልኩ ነበር። እዛ በኋላ የኔ ጉዳይ አቃቢ ህጉ ወስኗል የሚል ነገር ሰማሁ። ከዛ ጀምሮ እስከ ማክሰኞ ድረስ ማንም ሰው መጥቶ ያናገረኝ የለም። ያለው ግን ቤተሰቦችን ቅዳሜ እዛው አገኘኋቸው። እነሱም ከውጭ እንደሰሙ ነገሩ እና ለመጀመሪያ ጊዜ ከአስተዳደሩ ስለመጣና ያናገረኝ ማክሰኞ ጠዋት ነው። ማክሰኞ ጠዋት መጥቶ እስካሁን ድረስ የቆየበት ምክንያት በቴሌቪዥን ይናገሩ እንጂ ሰነድ አልሰደዱልንም፣ ይህንን የሚያደርግና ሰነድ እስኪመጣ እየጠበቅን ነው አለ እና ይህን ማብራሪያ ሰጥቶኝ ሄደ። ትንሽ ሰዓት ወጥ ቆይቶ ወረቀቱ መጥተዋል፣ እዚህ ላይ ፈርምና ኮፒ እንሰጥሃለን፣ አሁን ትሄዳለህ። ከሰዓት በኋላ መጣ። በቃ በመካከሉ በነበረው ጊዜ ያው ኖርማል ሩቲን እንትን ነው የሰራሁት። እኔ ማነበውን አነባለሁ፣ የምሰራውን ስፖርት እሰራለሁ፣ ማደርገውን ነገር እያደረጉ ዝም ብዬ ነው የቀጠልኩት። ያለ ብዙም ውጭ ምን እንደሚደረግም አላውቅም። ለምንም ይሄ ለምን ቶሎ አልሆነም የሚልም ነገርም አልተሰማኝም። ትልቁ ችግር የነበረው ምንም አይነት የውጭ መረጃ ማግኘት የሚቻልበት ሁኔታ እንዳይኖር ነው ያደረጉት። ያለው ሬዲዮ፣ ቴሌቪዥን ምናምን የሚባል ነገር ያለውበት ቦታ ሁሉም አለው ያለውበት ቦታ እንዳይኖር ነው የተደረገው። መጨረሻው ሳምንታት ላይ ነው እንዳልኳቸው ቴሌቪዥን የመጣው። አንዱ በመረጃ ላይ የተፈጠረ ችግር በጣም በጣም ነው። ሌላው ማንም ከአባትና ከባለቤቱ በስተቀረ በሳምንት አንድ ቀን እሱም እንዲጠይቀኝ አልተደረገም። ስለዚህ እዚህም ያለች ምት የሆነች ሌሎችም በጣም ስፋት ያለው ዘመዶች ጓደኞች ሊጠይቁኝ አልቻሉ። ሌላው ደግሞ አብሬ የታሰርኳቸው ሰዎች በጣም ዝቅተኛ የሆነ እንትን ያላቸው ካሊበር እና የሞራል ስታንደርድ ያላቸው በገታራ ነፍሰ ግድያ ተከሰ የታሰሩ ሰዎች ጋር ነው አሰሩኝና የእነሱ ባህሪ ስርዓቱን በጣም ከባድ አድርጎታል። በተረዳ ውጭ በአስተዳደሩ በኩል ምናምን ነገር ብዙም ችግር ያለው የሕክምና የምናምን ጥያቄ እዛው ሰው ይመጣል እንጂ እንደሌላው ሰው ወደ ክሊኒክ ምናምን ተወስጄ ምንም አይነት ብታመም ያታመምኩባቸውን ጊዜዎች ነበሩ። የተደረገ ነገር የለም። ጠቅላላ ብቻ በእስረኛ ደረጃ ግልቱ ወረቀት ይፈቀድላቸዋል። ምንም አይነት ደብዳቤ አይሰጠኝም። እነዚህ ነገሮች በሙሉ ብዙ እስረኛ የነበረው መብት ኢቭን ለደርግ አባላት የተፈቀዱ መብቶች ማለት ነው። ከፍተኛ የሆነ ነገር ሀገር ላይ አደርሰዋል ተብለው ተከሰሱ፣ እነሱ መብቶች እንኳን አልነበሩም። የጀመርነውን ነገር እንቀጥላለን ማለት ለሰላም በለው ለዲሞክራሲ በለው ለፍትህ በለው የህዝቦችን መሰረታዊ የሆኑ ኢኮኖሚና የማህበራዊ ችግሮች ለመፍታት የሚደረገው ትግል መቀጠል፣ እነዚህ ችግሮች እስከሚቃለሉ መቀጠል። አሁን እንዳልከው ምንም መረጃ የለኝም። ያለው ጥቂት የሆነ የጠቅላይ ሚኒስትሩ ንግግሮች እና ከህዝብ ጋር ያደረጋቸው ውይይቶች ነው ያዳመጥኩት ያለው። ይሄ በጣም ጥሩ ጅማሮ ነው፣ ተስፋ የሚሰጥ ነገር ይታያል ያለው። ግን ከነዚህ ስብሰባዎች፣ ንግግሮች በላይ ተሻግሮ የፖለቲካ ምህዳሩን የሚያሰፉ ኮንክሪት እርምጃዎች፣ መሬት ላይ መወሰድ ያለባቸው እርምጃዎች አሉ። እነሱን መውሰድ መጀመር አለባቸው። ያ ፖዘቲቭ ነገር እስካሰሩ ድረስ ደጋግሜ እንደተናገርኩት የመቃወም ሱስ ያለብን ሰዎች አይደለንም። ጥሩ እስከተሰራ ድረስ ጥሩ ነው እንላለን፣ ጥሩ ባልተሰራ ሰዓት ላይ ደግሞ እንንቅፋለን። እና በዚህ ይቀጥላል።